ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ሌላ የምግብ አሰራር ይዤላችሁ መጥቻለሁ። አብራችሁን ቆዩ። አመሰግናለሁ። ይሄ ምግብ ለመስራት የተጠቀምኩት ግብአት የጤፍ ዱቄት ነው። ይሄ ብራውኑ የጤፍ ዱቄት እና መጠን የለውም። እንደፈለጋችሁ እናንተ የምትፈልጉትን ያክል መጠን መጠቀም ትችላላችሁ። እኔ ለማሳየት ያክል ነው ትንሽ ያደረግኩት። እንደ ፍላጎታችሁ ነው፣ በዛ ማድረግ ትችላላችሁ። ቀጥዬ ያው ጨው ጨምሬበታለሁ። ጨውን ከጨመርኩ በኋላ ደግሞ እንደዚህ አደበላለቀዋለሁ። በእጃችሁም ማውኳት ትችላላችሁ። ያው እንደዚህ መጥበሻ አዘጋጅቻለሁ። ዘይት ቀብቻለሁ መጥበሻው እንዳይዝብኝ እና ሊጡም ትንሽ ስለሆነ በመጥበሻ ነው የጋገርኩት። ያው ቂጣው እንደዚህ ገልብጨዋለሁ። ይህ ስረኛው ነው። ያው ገልብጬ ደግሞ አበስለዋለሁ። በመቀጠል እንደዚህ ስጋ አነስ አነስ አድርጌ ከትፌ አዘጋጅቻለሁ። ይሄ የበሬ ስጋ ነው። የበግ መጠቀም ትችላላችሁ። ቋንጣም ደግሞ ካለ ቋንጣም መጠቀም ትችላላችሁ። እና ስጋውን እንደዚህ አድርጌ ብረት ድስት ውስጥ ጨምሬ ደግሞ አበስለዋለሁ። እንደዚህ እንደምታየው ትንሽ በሰል ሲል ደግሞ ውሃ ብዙ ካለ ውሃውን ማጠንፈፍ ትችላላችሁ። እና ቀጥዬ ያው ሽንኩርት ጨምሬበታለሁ፣ ሽንኩርቱ አብሮ እንዲበስል። በመቀጠል ዘይት ጨምሬያለሁ። እንደዚህ መጠጥ ብሎ ደረቅ ሲል ዘይት ጨምሬያለሁ። የቬጂቴብል ዘይት ነው የተጠቀምኩት እኔ። ይኸው እንደምታዩት ትንሽ ደረቅ ብሏል እንደዚህ። እና እዚህ ጋር እናንተ ነጭ ሽንኩርት መጨመር ከፈለጋችሁ ነጭ ሽንኩርት መጨመር ትችላላችሁ። የምትወዱትን እናንተ ያጣፍጥልኛል የምትሉትን ጨምራችሁ መጠቀም ትችላላችሁ። እኔ የተጠቀምኩት ያው የማሳያችሁን የተጠቀምኩት፣ እናንተ ግን የምትወዱት ቅመማ ቅመም ካለ መጨመር ትችላላችሁ። አሁን ደግሞ ቲማቲም እጨምራለሁ። ቲማቲሙንም እንደዚህ አብሬ አበስለዋለሁ። ቲማቲሙን ደቀቅ አድርጋችሁ መፍጨትም ትችላላችሁ፣ እንደዚህ መጠቀም ትችላላችሁ። በመቀጠል ደግሞ በርበሬ ጨምራለሁ። ያው በርበሬ እንደ ፍላጎት ነው፣ በዛም አድርጎ መጨመር ይቻላል። ያው እንደዚህ እያደረጋችሁ ደግሞ ትንሽ እስከሚዋሃድ በርበሬውም ሽንኩርቱም ትንሽ እስከሚበስል ደግሞ አንድ ላይ እንደዚህ እያማሰልን እንዳያርብን ትንሽ ውሃ ጠብ እያደረግን እሳት ላይ ትንሽ እናቆየዋለን።
ትንሽ ውሃ ጨምር ያለው እዚህ ጋር። ቀጥዬ ደግሞ ትንሽ ኮሮሪማ ጨምራለሁ። ቀጥዬ ደግሞ እንደምታዩት ጨው ጨምራለሁ። ያው ለጣም እዚህ ጋር ቅቤ መጨመር ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ ቅቤ አልተጠቀምኩም። አሁን እዚህ ጋር ያዘጋጀሁትን ቂጣ እንደዚህ ቆራርሰዋለሁ። ቂጣው ትንሽ ደረቅ ቢል ቆንጆ ነው። እንደዚህ እንደምታየው ቂጣውን ካዘጋጀው በኋላ የቆራረጥኩትን ደግሞ ቂጣ እዚህ ስጋ ያቁላላው ስጋ ውስጥ ጨምረዋለሁ። ያው ተመልካቾች እንግዲህ እንደዚህ አድርጌ ሌላ ምግብ አሰራርጄላችሁ መጥቻለሁ። እንደምትወዱት ደግሞ ተስፋ አድርጋለሁ። ያው ቪዲዮን ከወደዳችሁት እንደተለመደው ሰብስክራይብ፣ ላይክ፣ ሼር በማድረግ አበረታቱን። ለአዲሶቹ እንኳን ሰላም መጣችሁ፣ ለነባሮቹ ደግሞ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ከጎን ይሆናችሁ ለምታበረታቱኝ እዚህ ደረጃ እንድደርስ ስላደረጋችሁኝ ጓደኞቼ፣ ቤተሰቦቼ ሁሉ ከልቤ ነው የማመሰግነው። ሁሌ ሰላም መሰግን አላልፍም እና እግዚአብሔር ይስጣችሁ፣ ፈጣሪ ይስጣችሁ። በጣም ነው የማመሰግነው። ያው እንግዲህ ቂጣ ፍርፍር በስጋ ሰርተን ጨርሰናል። በጣም ቆንጆ ነው፣ ይጣፍጣል። እናንተም ሰርታችሁ ሞክሩት፣ ትወዱታላችሁ። እዚህ ጋር ደግሞ ያው ከፈለጋችሁ እንደነገርኳችሁ የፈለጋችሁትን መጨመር ትችላላችሁ። እንደዚህ ቃሪያም መጨመር፣ ሌላም ደግሞ ያባላኛል የምትሉትን የሚጣፍጠው እናንተ የምትወዱትን አብራችሁ ማቅረብ ትችላላችሁ። እና እንግዲህ ይህንን ይመስላል የዛሬ ቪዲዮዬ። በሌላ ደግሞ ቪዲዮ ሌላ ይዤላችሁ መጣለው። እንግዲህ እንደተለመደው ከወደዳችሁት ላይክ አድርጉት፣ ሼርም ሰብስክራይብም በጣም ነው የማመሰግነው። ያው እንግዲህ ያው እኔ ለቁርሴ የሰራሁት ነው። እናንተም ተጋበዙልኝ። እንግዲህ እንደምትወዱ ተስፋ አደርጋለሁ። ሰላም ሁኑ። በሌላ ጊዜ ደግሞ ሌላ ቪዲዮ ይዤላችሁ መጣለሁ። ቸር ሰንብቱልኝ። አመሰግናለሁ።